በታላቁ የኢትዮጵያ የዳሴ ግድብ ዙሪያ የሚታዩ ውዝግቦችን ለመፍታት በአፍሪካ ህብረት አደራዳሪነት የሶስትዮሽ ድርድሮች ሲከናወኑ ቆይተዋል። ታዲያ በዚህ ዙሪያ በጎንደር ዩኒቨርሲቲ የውሃ ሳይንስ ተመራማሪ የሆኑት ዶክተር የዝቤ ካሳና በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የመካኒካል ምህንድስና ተመራማሪዋ ዶክተር ምስራቅ ግርማ ጋር ኢዚያ ቆይታ አድርጓል። በቆይታቸውም ለአንድ አገር ሁለንተናዊ እድገት የውሃ ሀብት ጉልህ ሚና አለው ያሉት የውሃ ሳይንስ ተመራማሪዋ ዶክተር የዝቤ ካሳ ናቸው። ኢትዮጵያ እንደ አባይ ምንጭነቷ ከናይል ተፋሰስ አኳያ ሳትጠቀም መቆየቷን ገልጸው አሁን ላይ ግን በህዳሴው ግድብ የኤሌክትሪክ ኃይል ለመጠቀም ስራ መጀመሯ የሚበረታታ ሆኖ ሳለ ይህንን መልካም ጅማሮ ግን ተፋሰሱን በብቸኝነት የመጠቀም የቆየ ልምድ ያላቸው የታችኞቹ የተፋሰስ ሀገራት ወደ ክስና ማስፈራራቱ መግባታቸውን ይናገራሉ። ሆኖም የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዲዛይን ከሙያ አንጻር ማንንም የማይጎዳና ለኃይል ማመንጫነት አገልግሎት የሚውል መሆኑ በግልጽ የሚታይ እውነታ ነው ያሉት ዶክተር የዝቤ ካሳ ይህንን ሁኔታ ዓለም አቀፉ ማህበረሰብ በቅጡ ሊረዳው ይገባልን ብለዋል። ውሃ ቀድም እንዳልኩት ለአንድ ሀገር ህይወት ነው። እኛ ደግሞ የአባይ መነሻ ሶርስ ሆነን እኛ ላይ ተፈጥሮ እኛ ሳንጠቀምበት በቀጥታ ሁልጊዜም እየሄደ ለሌሎች ሀገሮች ሲጠቅም የኖረ እንደሆነ እናውቃለንና ያም ጥቅም ስለተነካባቸው ነው አሁን ብዙ ሀገራት እንደዚህ በርብርብ እኛ አንድ ሀገር ላይ ብቻ የተነሱትምና ከዛ አንጻር አሁንም ብዙ መስራት ብዙ መልፋት መጠንከር መበርታት አንዳንድ ጊዜ ቀድም በሆነ ሰብሰባችን ላይ ያወራን ነበርና ቻሌንጅ ስቲሙሌቲቭ ናቸው። ቻሌንጅ ኢኒሼት ያረጋሉ ለጥረት ወይም ደግሞ የበለጠ ለመበርታት የሚመጡ በያቅጣጫው የሚመጡ ቻሌንጆች ለአንድ ሀገር እንደ ሀገር ልሰደውና ለአንድ ግለሰብ እንደሚሆነው ሁሉ ለአንድ ሀገርም ለመፍትሄ ለመሮጥ ትልቅ እንትን ይኖራቸዋል አስተዋጽኦ ይኖራቸዋልና አሁን በእያለንበት ሁሉም በየዘርፉ ጥረት ማድረግ እንዳለበት ይሰማኛል። የዳሴውን ግድብ ለማስተዋወል የሚጥሩ ሀገራት የኢትዮጵያውያንን ተስፋ ለማጨለም በማሰብ መሆኑን የተናገሩት በኃይል ማመንጫ ግድቦች ላይ እውቀትና ልምድ ያካበቱት በአዲስ አበባ የሳይንስና ቴክኖሎጂ ዩኒቨርሲቲ የመካኒካል ምህንድስና ተመራማሪዋ ዶክተር ምስራቅ ግርማ ናቸው። ዳሴን ግድብ እዚህ ጋር ማቆም ማስተዋወል ማለት የነገ ተስፋዬን ማሰብ ነው። እኔ ለተለያዩ ፕሮጀክቶች እሰራለሁኝ እንዳልኩ ከሜካኒካል ኤነርጂ ፓወር ጀነሬሽን ላይ እና የአንድ ምስኪኗን ኢትዮጵያዊ ህይወት ነገ እንዴት ተቀይሮ ማየት እንደምንችል የምናይበት ትልቁ ተስፋችንን ለማጨለም የሚሰሩ ስራዎችን እንደ ዜጋ ተቀባይነት አለው ብዬም አላስብም። ባይሆን እመርጣለሁ። ቢኮዝ ፕሮጀክቱ ኖርማሊ ፕሮፐርሊ ዲዛይን ተደርጎ ማንንም በማይጎዳ መልኩ ነው። ሃይድሮ ፓወር ሲስተም ነው ህዳሴ ግድባችን፣ ማንንም የሚጎዳ አይደለም። ሲስተሙን ቴክኒካሊ ወደ ውስጥ መግባት ይሆንብኛል እንጂ እንደ ሜካኒካል ኢንጂነር ተርባይን የሚኖረውን ኦፕሬሽን ወይንም ቴክኒካል እንትን ማውራት እችላለሁ። እዛ ጋር ያለውን ነገር ስታይ የሆነ ቮሊዩም ኦፍ ወተር ገብቶ ወደ ኤነርጂ ተቀይሮ ፓወር ጀነሬት አድርጎ ከመውጣት ውጪ የዘለለ ነገር የለም። ግብጽና ሱዳን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን በተለያዩ የማደናገሪያ ሀሳቦች ለማዘግየት ከተቻለም እንዳይሳካ የማድረግ ፍላጎት እንዳላቸው ምሁራኑ ገልጸዋል። በድርድሩ ሂደት ኢትዮጵያን በተቻኮለ ውል በማሰር በአባይ ውሃ ላይ ተጠቃሚ እንዳትሆን የማድረግ ፍላጎት እንዳላቸውም አንስተዋል። አክለው ምሁራኑ ለኢትዮጵያውያን ትልቅ ተስፋ ሰንቆ እየተከናወነ ያለውን ፕሮጀክት በእኔ ብቻ ልብላ በሚሉ ኃይሎች እንዳይደናቀፍም በጋራ መቆም አለብን ብለዋል። ኢትዮጵያውያን በሙያም ይሁን በገንዘብ የሚያደርጉትን ድጋፍ አጠናክረው መቀጠል ይኖርባል ባቸዋልም ነው ያሉት። የተቻኮለ ውሳኔ ወይም ደግሞ በፍጥረት ሳያገናዝቡ ብዙ ነገሮችን ከላይ አውጥቶ አውርዶ ሳያዩ ወደ ውሳኔ ውስጥ መግባት ኋላ ላይ ተመልሶ ለመውጣት ከባድ ይሆናል እና ከተለያየ ዘርፍ ከተጠቃሚውም ስቴክሆልደር የምንለው የሚመለከተው አካል የሚባለው ሁሉ ተወያይቶበት መክሮ ዘክሮ የወጣ ውሳኔ ሲሆን ኋላ ላይም አዋጪ ይሆናል ማለት ነው እና በተለያየ መልኩ በተለያየ ዘርፍ በዚህ ዙሪያ ወደ ስምምነቱ ከመገባት በፊት መወያየት መመካከር ያስፈልጋል። ከመንግስታችን ጎን እንሆናለን። መንግስታችን ወደ ኋላ እስካላለ ድረስ እኛ ወደ ኋላ የምንልበት ነገር አለ ብዬ አላስብም። ቢኮዝ በማንኛውም መልኩ ሰፖርት ማድረግ በማንኛውም መልኩ ድጋፍ ማድረግ እንደ ምሁርም በእውቀትም እንደ ህዝብም እንደ ዜጋም በፋይናንሻልም በማንኛውም ሰፖርት አድርገን ከዳር አድርሰን ያሉትን ሁሉ ቻሌንጆችና ባሪሮች አሳልፈን ህልማችንን እውን አድርገን ማየት አለብን። የታላቁ የኢትዮጵያ የህዳሴ ግድብ ግንባታ አፈጻጸም 80% መድረሱ ይታወቃል። ዘገባውን ያደረሰን ኢዚያ ነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ብሔራዊ ምክር ቤት ጽህፈት ቤት የፐብሊክ ዲፕሎማሲና የዲያስፖራ ተሳትፎ ዓለም አቀፍ ግንኙነት ዳይሬክቶሬት ዳይሬክተር ናቸው። አቶ ሄኖክ አለማየሁ ይባላሉ። ስለመጡ እናመሰግናለን። እናመሰግናለን። ሄኖክ እንግዲህ እንደሚታወቀው የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጀምሮ በጉልት ከምትሸጠው እናት ጀምራ ከመቀነት ተማሪዎች ሁሉም የህብረተሰብ ክፍል እንግዲህ ካለምንም እርዳታ ነው እየገነባን ያለ ነው እና በመሰረታዊነት እንግዲህ የዲፕሎማሲውን ዘርፍ እስኪ እንመልከትና
የዲፕሎማሲው ማህበረሰብ ምን ያህል ድጋፍ እያደረገ ነው ማለት ይቻላል? በተለይ ደግሞ ከዲፕሎማሲው አንጻር እንደሱ እንግዲህ ግብጽና ሱዳን በተለቁ በአለም አቀፍ መገናኛ ብዙሃኖች ጭምር ትልቅ ተጽዕኖ ለመፍጠርና የተሳሳተ መረጃዎችን ያወጣሉና ምን እየተከናወነ ነው ከሚል የመጀመሪያ ጥያቄ እናርከው። ያው እንግዲህ እኛ በአብዛኛው ዲፕሎማሲውን ሳይሆን ፐብሊክ ዲፕሎማሲውን ነው የሚመለከተን። እና ፐብሊክ ዲፕሎማሲ ስሙም እንደሚያመለክተው በአብዛኛው ህዝብ ለህዝብ የሚያደርገው በሌላ ሀገር ላይ ተጽዕኖ ለመፍጠር የምንሞክረው ዘዴ ነው። በዚህ ረገድ ኤግዛክትሊ ይሄ ነገር ተደርጓል ባልልም፣ ግን በጣም ዝግጅቶች እያደረግን ነው የተለያዩ ካምፔይኖችን ለመክፈት አዘ ሴም ታይም ኦርጋናይዝድ መሆን ያለባቸው አካላትን ኦርጋናይዝድ ከማድረግ አኳያ እነሱ ስራው ተሰርቷል። ለምሳሌ የምሁራን ፎረም ክሬት አድርገናል። ኦልሬዲ 7 ዩኒቨርሲቲዎችን አወያይተናል። ያለው እዛ አካባቢ ያለው ጩኸት ምሁራን አካባቢ ሜቢ እንግዲህ የሚወጡበት የተለያዩ ቻናሎች እንፈጥራለን ብዬ አስባለሁ። ሲቪል ሶሳይቲውንም እንደዚሁም ፕሮፌሽናል አሶሲሽን ብዙዎች ያሉበትን እነሱንም እንደዚሁ አደራጅተን ስራዎች ለመስራት ኦልሞስት አንዳንድ ዝግጅቶች አድርገናል፣ እንትን ብለናል። ሊሰሩ የሚችሉ ነገሮችንም አይደንቲፋይ አድርገናል። በቅርብ ጊዜ ውስጥ እንደዚህ በተበታተነ መልኩ ከማድረግ አንዳንድ ነገሮችን ያለውን ኃይል አሰባስቦ ጠንከር ብሎ መገኘቱ ይሻላል በሚል ይህንን አፕሮች ተከትለን ነገሮችን እየሰራ ነው። መልካም። ምናልባትም ከዚህ ቀደም እኛም ስናነሳ የነበረው የ1929ና የ1959 ስምምነት በተለይ ኢትዮጵያ የቀኝ ግዛት ስምምነት ነው ትለዋለች፣ ይህንም ደግሞ አግባብ እንዳልሆነ ብዙ ጊዜ ትገልጻለች። እና አሁንም ደግሞ የሚደረጉ ድርድሮች አሉ። በእነዚህ ድርድሮች ውስጥ አሳሪ የሆኑ ህጎች፣ አሳሪ የሆኑ አንቀጾች እንዲካተቱ የሚፈልጉ ግብጽም ሱዳንም ቢሆን አሉና ይሄ እንዳይካተት በድርድር ውስጥ እንዳይካተት ለማድረግ ምን አይነት ሚና ይጠበቃል በተለይ ከባለድርሻ አካላቱ የሚለው እናንሳ። ፐብሊክ ዲፕሎማሲ ስራ በጣም ኤፌክቲቭ የሚሆነው ዋናውን ዲፕሎማሲ ሰፖርት ሲያደርግ ነው። ዋናውን ዲፕሎማሲ ተከትሎ ዋናው ዲፕሎማሲ ነጭ የሚል ከሆነ ይሄኛውን ፐብሊክ ዲፕሎማሲው ፕሬሸር የሚያደርገው ወደ ነጭ መሆን መቻል አለበት። አለበለዚያ እኔ አንቺ ጥቁር የምትይ ከሆነ እሱ ቢጫ የሚል ከሆነ ሌላኛው ነገር የሚሆን ከሆነ ፐብሊክ ዲፕሎማሲ ሰክሰስፉል አይሆንም። ስለዚህ ማንኛውም ኢትዮጵያዊ ቅድም እኮ ተናግረናል፣ ለምንድን ነው ኢትዮጵያውያን እንደዚህ ከዳር እስከ ዳር ወጥተው ህዳሴ ግድብን ህይወታችንን መቼም ይቀይርልናል ብለን ነው አይደል እንዴ? አገራችንንም የእኛንም የእያንዳንዳችንም የቢ ግለሰብ ህይወት በተለያየ መልኩ ይደርሳል ብለን ነው። አገራችን ስትለወጥ እኛም ህይወት ይለወጣል ብለን ነው። አሁን እንግዲህ ያለንበት ሁኔታ አይ ህይወታችሁንማ እኛ በፈቀድንላችሁ ልክ ነው የሚለወጠው ሲሉን ማድረግ ያለብን ማንኛውም ነገር ከማድረግ ወደኋላ እንልምና ማንኛውም መንግስት የያዘው አቋም አለ። የኢትዮጵያ አቋም ከድሮ ጀምሮ የታወቀ ነው። ምንም ችግር የለውም፣ ፕሪዲክታብልም ነው። ለምን እኛ ከመጀመሪያው ስንነሳ ሱዳንና ግብፅን መጉዳት አንፈልግም። የጋራ ተጠቃሚነትን እንደውም ኮኦፕሬሽንን ሞር ማዳበር ነው የምንፈልገው ብለን የተነሳ ነው። ስሩት ዘ ላስት 10 ኢርስ ግድቡ ከተጀመረበት ጊዜ ጀምሮም ኦልሞስት እናደርግ የነበረው እሱኑ ነው። የሁለቱ ሀገሮች ግን ዛሬ የሆነ አቋም ይዛሉ፣ ነገ ሌላ አቋም ይዛሉ፣ እንትን ይላሉ። ስለዚህ እኛ አሁን ያዝነው አቋማል በመጀመሪያ ደረጃ መታወቅ ያለበት ይሄ ድርድር ስለ ውሃ ክፍፍልም አይደለም፣ ስለ ሌሎች ግንባታዎችም አይደለም፣ ስለ ህዳሴ ግድቡ ነው። የህዳሴ ግድቡ የውሃ አለቃቀቅ እንዴት ኦፕሬት ያደርግ የሚለው ነው። ስለዚህ የውሃ ክፍፍሉ የሚገኝበት እንትን የሚልበት ሌላ ማድረክ አለው ነው። ስለዚህ ይህንን ይዘን ጠንክረን በስነ ስርዓት እየተከታተን ለመንግስት ገፍ ማድረግ ያለብን ይመስለኛል ሁላችን። ምናልባት ነው የቅንጅታዊ አሰራር እጅጉን የሚፈልግ ነው የፐብሊክ ዲፕሎማሲ ዋናው ዲፕሎማሲም ስራ። የኢትዮጵያ ዲያስፖራ ኤጀንሲ አለ፣ የውጭ ጉዳይ ሚኒስቴር እንግዲህ ተጠሪ መስሪያ ቤት ነው። ከዚያ ባለፈ ደግሞ እንግዲህ ሚስዮኖችና ኤምባሲዎች በውጭ አሉ። እነሱ ጋር እንዴት ነው ቅንጅት አድርጋችሁ እየሰራችሁ ያላችሁት? በቀጣይ ስነው መሰረታዊ የሆነ ለውጥ ለማምጣት የዲያስፖራን ተሳትፎ የነቃ ለማድረግ ምንድን ነው ያሰባችሁት?
አሁን እኛ ያሰብነው ምንድነው እኛ በአብዛኛው የዶሜስቲክ ወበሪ ዲፕሎማሲ የሚባል ህብረተሰቡ ማስተጣቀ ምንድነው what are the issues ምንድነው እየተከራከረ መንግስት ምን እያደረገ ነው የሚለውን ለህብረተሰቡ በተለያየ መንገድ እንትን ስንሰጥ እንትን ብለናል። ግን አንድ ተቋም ሁለት ተቋም ብቻ የሚሰራው ስራ አይደለም። አሁን ካለው ቻሌንጅ አቋያ በጣም ብዙ ተቋማትን አስፋራስ ፖሲብል መሰብሰብ መቻል አለበት። ከዛም አቋያ ኖርማሊ ከውጭ ጉዳይ ሚኒስቴር ጋርና ከዲያስፖራ ኤጀንሲ ጋር ያው የስራ ግንኙነት እንትንም ስላለን ከዚህ በፊት የጀመርናቸው አብረን የሰሩ ማምናቸው ስራዎች ስላሉ ብዙ አስቸጋሪም አይሆንም። በቅንጅት ነው እስካሁንም የምንሰራው። ከዛ ውጭ ያሉትን አካላት ግን በጣም እንዲጠቅሙን ይችላሉ። እዚህ ጋር ቢመጡ ሞር ኢነርጂ እናገኛለን ብለን የምናስባቸውን ደግሞ እኛ እያሰባሰብን ነው ሀገር ውስጥ። ስለዚህ ልክ እነዚህ አካላት አንድ ላይ ሲመጡ አይደንቲፋይ ተደረጉ ነገሮች አሉ። እነዛ ነገሮች ታጥረው ቀጥታ ወደ ስራ መንገባበትን ሁኔታ ነው ምናመቻቸው። መልካም። አቶ ሄኖክ አለማየሁ እዚህ ስቱዲዮ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት። መልካም ቀን ለእናንተ።